አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም ሰላም ላችኋለሁ የተወደዳችሁ እግዚአብሔር ልጆች ሁላችሁም እንደምን ቆያችሁ እንደምን አላችሁ? ዛሬ የቃና ዘገሊላን ቃን የምናስብበት የምናከብርበት ጥምቀት የውሃ በዓል ነው። የውሃን በዓል ከውሃ በዓል ጋር በማያያዝ አባቶቻችን የውሃን በዓል ጥምቀትን ከጋሊላ ጋና በሰርጉ ቤት ከተፈጸመው ተአምራት ጋር አገናኝተው በማግስቱ በዕለተ ሚካኤል ቃና ዘገሊላ የሚባለው በዓል ይከበራል። አጠቃላይ የቃና መዝሙራት የሚዘመሩበት በሰርግ ቤት ውሃ ወይን እንደሆነ የሚነገርበት ቅዱስ ያሬድም ይህንኑ ሀሳብ አንስቶ የሚዘምረው መዝሙር በመዘመር የምናመሽበት የምናረፍድበት ጊዜ ነው። እንግዲህ ሁላችሁም እንደምታውቁት በሶስተኛው ቀን በገሊላ ቃና ሰርግ እንደነበር ዮሐንስ ወንጌል ምዕራፍ 2 መግቢያ ላይ ተጽፎ እናገኛለን። የገሊላ ቃና ምናልባት ሌላ ቃና በእስራኤል ሀገር ሳይኖር አይቀርም። በዛ ዘመን ለየት አድርጎ በገሊላይቱ ቃና የሚለው ሐሳብ ቃና በሚባል ስም የሚጠሩ ሌሎች መንደሮችም ሊኖሩ ይችሉ ይሆናል። ከናዝሬት 7-8 ኪሎ ሜትር ርቀት ላይ የምትገኝ ከጌታችን ኢየሱስ ክርስቶስ ከተማ ማለት ነው። በዚያ ሰርግ ነበር። በሰርጉ ላይ በዋናነት የምትታወቀው የጌታ እናት ነበረች። የኢየሱስም እናት በዚያ ነበረች ነው የሚለው ሐሳቡ ራሱ የመጽሐፉ ሐሳብ ራሱ። ጌታችን እስከ 30 ዓመት ድረስ በዝምታ ስለኖረ ብዙዎች ማን እንደሆነ አያውቁም ነበር። ከሱ ይልቅ ግን እናቱ ታዋቂ ነበረች። ስለዚህ ሰርግ ቤት ሲጠሩ በጥንት ሰዎች ዘመን የነበሩ ሰዎች እናት ስትጠራ ከልጆቿ ከቤተሰቦቿ ጋር ትሄዳለች ማለት ነው። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። እንግዲህ ጌታ ኢየሱስ ክርስቶስ እናቱን ተከትሎ እንደሄደ ነው የሚታየው እዚህ ጋር። የወይን ጠጅም ባለቀ ጊዜ ኢየሱስ እናት ወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ አላት። እናቱ ወይን ጠጁ እንዳለቀ ተረድታለች። ጭንቀታቸው ገብቷታል። ወደ ልጇ መታ ወይን ጠጅ አልቆባቸዋል አለችው። ዛሬም ወይን ጠጅ አልቆባቸዋል ትበልልን። ልጇ ወዳጇ የሚሰማ የሚሰራ ነው። ምን እንደጎደለ የሚያውቅ ነው። ደግሞ እንደ ሰው ስርዓት እንነግረዋለን። እሷም እንደ ሰው ስርዓት ነው የነገረችው። በእርግጥ ያውቃል ሁሉን፣ ማይመረክ ሁሉ ነው፣ አዋቂ ነው ሁሉን። ግን ፍቅር ደግሞ ያገብረዋል። እዚህ ጋር የእመቤታችን የቅድስት ድንግል ማርያም ጥያቄ የፍቅር ጥያቄ ነው። የቤቱ ጭንቀት የእሷ ጭንቀት እንደሆነ አድርጋ ማሰቧ፣ የወይኑ ማለቅ በእሷ ቤት ቢከሰት እንደዚህ ብላ ማሰቧ ለሰዎቹ እንድታስብላቸው እንድትጨነቅላቸው አድርጓታል። ፍቅር አገብሯታል። አንዳንድ ሰው ወይን ጠጅ ቢያልቅባቸው አምቷቸው ሰድቧቸው አላግጦባቸው ይሄዳል። ስለዚህ ለቤተሰቡ እመቤታችን ያሳየችው ፍቅር አለ። የቤቱን ችግር እንደ ራሷ ችግር አይታለች። ይሄ ደግሞ በእግዚአብሔር ፊት ትልቅ ዋጋ አለው። በሰው ችግር ስትጨነቁ፣ ለሰው ኑሮ፣ ለሰው ጉዳይ፣ በሰው ጉድለት ስትጨነቁ፣ በሰው ደስታም ስትደሰቱ፣ ሁለቱም ጽድቅ ነው። እግዚአብሔር ደስ ይለዋል በዛ ነገር። ጌታም እንደዚሁ በጳውሎስ በኩል የተናገረ መንፈስ ቅዱስ ምንድን ነው? ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያዝኑት ጋር እዘኑ ይላል። አልቅሱ፣ አብሯቻቸው፣ በርቱ በሏቸው፣ ልባቸውን አፍሱ፣ ዘኑላቸው፣ ደግሞም ደስ ይላቸው፣ ደግሞ ልል ብላችሁ ከነሱ ጋር ደስታቸውን አሳልፉ ይላል። ለምን? የሰው ጉዳይ የራስ ጉዳይ ነው ብሎ የሚያስብ ፍቅር ያለው ልብ ብቻ ነው።
አሁን ብዙ ጊዜ ምን እንደሚገርመኝ ታውቃላችሁ? የሙሽራን ፎቶ ፌስቡክ ላይ የሚያዩ ወይም ዩቲዩብ ላይ የሚመለከቱ ሰዎች የሚሰጡት አስተያየት ነው። በተለይ ሴት እህቶቻችን አንዲት ሴት ተሞሽራ ሲመለከቱ ከፊል ይሆናሉ። ከፊሎቹ በጣም በቀንነት ይመርቋታል፣ መልካም እድል ይመኙላታል፣ እንኳን ደስ አለሽ ይሏታል። ከፊሎቹ ግን የሆነ ነገሯን እያወጡ ሲሰድቧት ይውላሉ። ያው በውስጥ የእሷ እንደዛ ስኬታማ መሆን እንዳላስደሰታቸው ነው የሚያሳየው። ምክንያቱ ንዴታቸውን በስድብ በሚያሳፍሩ ንግግሮች በጣም ያደምቁታል። ምናልባት መንፈሳዊ ከሆኑ ማተሟስስ ነው ይላሉ፣ ወይ እንደዚህ አላደረገችም ይላሉ። አለማዊ ደግሞ ከሆነ በአለባበሷ ይሆናል፣ በልብስ ስታይሏ ሊሆን ይችላል። ምን መሰላችሁ የሚገርመኝ፣ ደስ ከሚለው ጋር ደስ መሰኘት ካልቻለ ደስ ሊለን አይችልም። ቢወታች ሰዎች ደስ ሲላቸው ደስ ሊለን ይገባል፣ ሲጎልባቸውም እንደጎደለብን ሊሰማን ይገባል። ሁለቱም ስሜት ፍቅር የሚያገብረው ልብ የሚያመጣው ስሜት ነው። እመቤታችን የዛ ቤት ችግር የዛ ቤት ጉድለት እንደ ራሷ ስለተሰማት ወደ ልጇ ሄዳ የወይን ጠጅ እኮ አልቆባቸዋል አለችው። ችግሩን እንደሚያቅም ታውቃለች፣ ግን አጽንኦት ሰጠችው። አንድ ሴት ከአንቺ ጋር ምን አለኝ አላት። ምን ጠባለኝ ከአንቺ ጋር ችግር የለብኝም ከአንቺ ጋር፣ ነገር ግን ጊዜ ገና አልደረሰም አላት። እንግዲህ ጊዜ ገና አልደረሰም ሲላት የተናገረችው ነገር ገብቶታል ማለት ነው። እኛም አይገባን የማናውቀውን ነገር የተናገረችውም ይመስላል። ይህን መተርጉማን ሲተረጉሙ ወደ መስቀሉ ሞት እንደገፋፋችው እንዳፈጠነችው፣ ሰው በልጇ ሞት ካልሆነ ስለማይድን ዓለም እንዲድን ቶሎ እንዲሞት ደሙን በወይን ጠጅ በኩል እንደሚሰጣት አስቀድሞ እንደሚነግራት ወንጌል እንደሰበካት ይታወቃል፣ ይታመናል። ይህን ስለገባት በወይን ጠጅ በኩል ሀሳቧን የመስቀሉን ጉዳይ እንደምትተባበርና በዛ ሰዎች መዳናቸው ደስ እንደሚያሰኛት የነገረችው ይመስላል። ለዚህ ነው ጊዜ ገና አልደረሰም ያላት። ግን ምን እንዳላት እሷም ገብቷታል። እሷም የተናገረችው ልጇ ኢየሱስ በደንብ ተረድቶታል። ሰዎች በእነዚህ ጉዳዮች ላይ ብዙ አስተያየት በመስጠት ሲጨቃጨቁ ይውላሉ። ግን አሁን የትምህርቱ ሀሳብ እሱ አይደለም። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጎ አለቻቸው። አይሁድም ያደረጉትን የማንጻት ልማድ ስድስት ደቂቃኖች በዚያ ተቀምጠው ነበር። ያንዳንዳቸውም ሁለት ወይም ሶስት እንስራ ይዙ ነበር። እናቱ ለቤተሰቦቹ የሚላችሁን ስሙት አለች። ይሄ ንግግር ከአብ ንግግር ጋር ይመሳሰላል። ዛሬ ስናከብረው በዋልነው የጥምቀት በዓል ሲተረክልን የነበረው ታሪክ ይሄ ነው። የምወደው ልጄ እሱ ነው እሱን ስሙት ሲል ነበረ። አብ በሰማያት እሱን ስሙት አለ። እናቱ ደግሞ በሰርግ ቤት እንዲሁ እሱን ስሙት አለች። ሁለቱም መሰከሩለት። እሱ እውነተኛ ከሰማያት የወረደ አዳኝና መሲ እንደሆነ ሰዎች እንዳይጠራጠሩ መሰከረች እመቤታችን ከአባ ከአብ ጋር። እንግዲህ ሁልጊዜ እሱን የምትሰማ ነፍስ ትጸድቃለች፣ እሱን የምትሰማ ነፍስ ትለመልማለች። በወንዝ ዳር እንደተተከለ ዛፍ በየጊዜው ፍሬውን እንደሚሰጥ ቅጠሉም እንደማይረግፍ ዛፍ ትሆናለች። እሱን የምትሰማ ነፍስ፣ እሱን የምታዳምጥና ፍቃዱን የምትወስን ነፍስ ሕይወቷ ሁሉ ሊቀና ይሆናል። መንገዷም ጎዳናዋም ሁሉ እጅግ ያማረ ይሆናል። በጥበብ የምትራመድ ነፍስ ትሆናለች። ለዚህ ነው እመቤታችን እርሱ እንድንሰማው የመከረችን። እሱን በመስማት ነው የሰው ልጅ ሕይወት የሚስተካከለው። ብዙ ችግሮች አሉ በኑሯችን ውስጥ። አንዳንዶቹ ከመብዛታቸው የተነሳ ማጣፊያ ሁሉ ያጥረናል። አንዳንዶቹ ደግሞ ታግለን ያልቻልናቸው ናቸው። ግን ለሁሉም ደግሞ መንገድና ጥበብ አለው ጌታ። ስለዚህ እመቤታችን ምን ብላለች? የሚላችሁን አድርጉ ብላለች። የሚናገረውን አዳምጡት። ስታዳምጡት አሜን ብላችሁ አዳምጡት ማለት ነው። ሀሳቡ በደንብ ስለገባቸው አይሁድ የማንጻት ልማድ ነበራቸው። ሰርግ ቤት ሲገቡ፣ መቅደስ ሲገቡ እግሮቻቸውን ይታጠባሉ። ለዚህ ልማዳቸው በር ላይ ስድስት ጋኖች በውሃ ተሞልተው ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይዙ ነበር። ሶስት እንስራ እንኳን ቢይዙ ስድስቱ ወደ 18 እንስራ
የሚያዝችሉ ነበር። እንግዲህ ወይን ጠጅ የሚጠመቀው በሁለት በሶስት እንስራ ነው። ጌታ ግን 18 እንስራ ወይን ጠጅ የጠመቀው ሲሰጥ በበረከት እንደሚሰጥ ለማሳየት ነው። ጌታ ሲሰጠን ሁልጊዜ በጣም ብዙ ነው የሚሆነው ስጦታው። የምብዛት ስጦታው የማጥገብ የማሳረፍ አቅም አለው። ክብር ይግባው። እግዚአብሔር ይባርካችሁ። ጌታ ይባርካችሁ ሁላችሁን። ይህ በጣም ትልቅ በረከት ነው እና 18 ጋኖች የሚይዙ ማሰሮችን የሚይዙ ጋኖች ታጠቡ። ኢየሱስም ጋኖቹን ውሃ ሙላቸው አላቸው፣ እስከ አፍንጫቸው ሞሏቸው። እንግዲህ ወይን ጠጅ ነው ያለቀው፣ ግን እየተታዘዙ ያሉ ሰዎቹ ውሃ እንዲሞሉ ነው። ይህንን መታዘዝ ምን ትሉታላችሁ? ጤነኛም አይመስልም እኮ ጌታችን። ውሃ እንዴት ነው ጋን ውስጥ የሚሞላው? ያውም በወይን ጠጅ ጋን ውስጥ ሳይሆን በመናጽያ በመታጠቢያ ጋን ውስጥ ነው ውሃ የሚሞላው። ሰዎቹ ግን እምነታቸው በጣም ነው የሚገርመኝ። እናታችን የተናገረችውን ነገር በደንብ ነው የገቡ የተረዱት የሰሙት። እመቤታችን የምትወዷት እመቤታችን የምንወዳት ሰዎች እሷ የተናገረችው መስማት እሷ የተናገረችውን ማዳመጥ ተገቢ ነው ብዬ አምናለሁ። እመቤታችን ስለ ልጇ እንዲነገር፣ ስለ ልጇ እንዲሰበክ፣ ስለ ልጇ እንዲዘመር ትፈልጋለች። ብዙዎቻችን ግን የሚመስለን እመቤታችን በልጇ ላይ የምትቀና ነው የሚመስለን። የእመቤታችን መዝሙር የጌታችን መዝሙር እንኳን ሲዘመር ቶሎ ተቀይሮ ወደ እመቤታችን ቢዛወር ደስ የሚለን ምክንያታችን ምን እንደሆነ ብቻ አይገባኝም። ግን የእመቤታችን መዝሙር ለእመቤታችን የሚገባ መጽሐፍ ቅዱስ ሳያሳብ ያለው ዝማሬ መዘመር በጣም ጥሩ እንደሆነ አምናለሁ። እኔ በዚህ ማምን ሰው ነኝ። ግን የልጇን ጉዳይ ግን ሰዎች መዘመር አለመፈለጋቸው ይገርመኛል። በብዙ ቦታ ነው የምመለከተው። በቃ በትልቅ በዓላትን በጥምቀቱን በምኑ አብዛኞቹ ዝማሬዎች የጌታችንን ጉዳይ የሚያነሱ በተለይ ኢየሱስ ክርስቶስን የሚያነሱ ብዙ አይደሉም። ያ ማለት ግን አያነሱም አይደለም። በተለይ የአሁኑ ዘመን ትውልድ ነው ይህን ክፍተት የምታዩበት። የትናንትናዎቹ አባቶች በወርቃማ ብዕራቸው ስለ ክርስቶስ ጽፈዋል፣ ስለ ማዳኑ፣ ስለ ልደቱ፣ ስለ ጥምቀቱ፣ እንዲሁ ስለ መስቀሉ፣ ስለ ትንሣኤው፣ ስለ ማረጉ፣ ደመኛ ስለሚመጣው ምጽአቱ ጽፈውልናል። የክርስቶስ ፍቅር እንዲገባን አድርገው ብዙ ድርሳናት ጽፈዋል። መልካ ኢየሱስና ታምረ ኢየሱስን ጽፈዋል። የአሁኑ ዘመን ትውልድ ግን የጌታችንን ድምፅ መስማት ስለማይፈልግ እመቤታችን የምትናገረውን እንኳን በደንብ አስተውሎ አላዳመጠም። ቢላችሁን አድርጉ የሚለውን ንግግር የጌታን ድምፅ ከመስማት የሚመጣ ነው። ጌታ የሚናገረውን ምንሰማ ከሆነ እንደተባለው ሕይወት ታምራት ነው የሚሆነው። ፊትለፊታችን ያለው የውሃ ጋን የወይን ጋን ይሆናል እና እንዲፈጽሙ አያስገባ የሚያስወጣ የማይመስላችሁ መንገድ የበረከት መንገድ ሊሆን ይችላል። ከፊት ለፊታችሁ ጌታ ከእናንተ ጋር ሲኖር በቃ ተራ ብላችሁ የምትንቁት ነገር የትልቁ ስኬታችሁ መግቢያ በር ሊሆን ይችላል። ከክርስቶስ ጋር የሚነግዱ ሰዎች እንዴት እንደሚያተርፉ አይታወቅም። ግን ምንድነው ማድረግ የሚገባቸው? ለቃሉ መታዘዝን መልመድ አለባቸው። ቃሉ ህይወታቸውን እንዲመራ መፍቀድ አለባቸው። እነዚህ ሰዎች የቃና ዘገሊላ አስተናባሪዎች ይህን አድርገዋል። ቀድታችሁ ስጡት አላቸው ጌታ። እንግዲህ ውሃ ነው የሞሉት። ውሃን ቀድተው እንደ ወይን እንዲጠጡ ሲጠየቁ መቅዳታቸው ራሱ እጅግ ያስገርመኛል። በቃ አንተ ካልክ እያሉ ዝም ብለው የሚያደርጉ ናቸው። ብዙዎቻችን እግዚአብሔር ፍቃድ በጸሎታችን እንጠይቃለን። ፍቃድ በሰማይ እንደሆነች እንዲመምትትሆን ብለን ግን በሌላ ቋንቋ እኛ ምን እያልን ነው? ፍቃዴ በአንተ ዘንድ ይሁን፣ እኔ ብቻ ምለው ይሁን የምንል አይነት ሰዎች ነን። ስለዚህ እግዚአብሔርን ፍቃድ በሕይወታችን መቀበል ስለማንፈልግ ፍቃዱ እንዲሆን በሚፈልገው ጉዳይ ላይ ስንጋጭ እንሆናለን ከእግዚአብሔር ጋር እና እንደ ሰዎች ግን ጌታን ፍቃድ በደንብ ነው ያዳመጡት። ስለዚህ የሚያደርገውን የሚለውን ሁሉ እንዲያደርጉ ፈቃደኞች ነበሩና አድርገዋል። ሰጡም፣ አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃው የቀዱት አገልጋዮች ግን ያውቁ ነበር። ያው ግራ ገብቶታል። ውሃው ወይን ጠጁ በጣም ቆንጆ ነው፣ ከየት እንደመጣ ግን አልተረዳም። ወይን ጠጅ አልኳል ሲባል ሰምቷል። ደግሞ እንደገና ወይን ጠጅ መጣ። ግን አሳላፊዎቹ ይህን ጉዳይ በደንብ አውቀውት ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን። አንተ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። በአድናቆት ነው።
አብዛኛው ሰው መልካሙን አስቀድምና መናኛው ያስከትላል። ያመሰግናል፣ ይወድሃል፣ ያፈርምልኝ ይልሃል፣ ይከባሃል፣ ፎቶ ያነሳሃል። ትንሽ ቆይቶ ደግሞ እንደዚሁ ሊጠላል፣ ይሰቅልህ፣ ይሰቀል ይሰቀል ይለው ደው ሊልህ ደግሞ ይቸኩላል። የሆነ ዘመን ሰው አስቀድሞ መልካሙን ቀጥሎ መናኛውን ያመጣል። ጌታ ግን አስቀድሞ መናኛውን መጨረሻ ላይ መልካሙን ያመጣል። ሁልጊዜ ጌታ ፍጻሜ መልካም ነው። ከእሱ ጋር የሚሆን ነገር ሁሉ ፍጻሜው ያማረ ነው የሚሆነው። ኢየሱስም ይህን ምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱን በእርሱ አመኑ። እንግዲህ ይሄ የወይን ጠጅ ሰዎች ወድቀው እንዲንገዳገዱ፣ ሰክረው እንዲንገዳገዱ፣ ተሰብረው እንዲወድቁ ሳይሆን ጌታችን እንዲያምኑ ምክንያት ነው የሆነው። የተባረከ ነው በክርስቶስ። ስለዚህ ክርስቶስ ይህን ወይን ጠጅ ሲጠምቅ ሰዎች ህይወትን የሚቀይር ተአምር ሰሪ ጌታ እንደመጣ ተረዱ። በአጠቃላይ ክርስትና ከክርስቶስ ጋር ተአምር እንደሆነ፣ ህይወቱ በጣም የከፍታ ህይወት፣ የበረከት ህይወት እንደሆነ፣ የመብዛት ህይወት እንደሆነ፣ ክርስቶስ በቤታችሁ ሲገባ ከእናታችን ከመቤታችን ጋር ቤታችሁ ሲኖር ኃይሉ እናንተ ቤት ሲሰራ ህይወታችሁ እንደሚለወጥ፣ የሳቁባችሁ እንደሚያከብሯችሁ፣ የናቋችሁ እንደሚጨብጧችሁ፣ እጃችሁ እንደሚሰማችሁ የሚያሳይ ታሪክ ነው። ጋኖች ውስጥ ነው ውሃ የሞላው፣ ውሃ ነው ወይን የሆነው። የማይታሰቡ ሰዎች ትልቅ ክብር አግኝተዋል። ውጭ የሚቀመጡ ጋኖች ውስጠኛው ክፍል የሚገባ ወይን ጠጅ መቅዳት ችለዋል። እና ውጭ የተቀመጣችሁ በህይወታችሁ በአፋ የተጣላችሁ በብዙ ነገር ዋጋ እንደሌላችሁ የተነገራችሁ ሁሉ ዋጋ እንዳላችሁ እና እንደምትሻሉ እንደምትበልጡ ይህ ቃና ዘገሊላ ሰርግ ያሳያል። እና አጠቃላይ ክርስትናችን ሰርግ ቤት ነው። በክርስቶስ የምንኖረው ኑሮ የቃና ዘገሊላ ኑሮ ነው። እሱን እየሰማ በእሱ ተባርከ መኖር ነው። እኛም እሱ እንደምንሰማ እሱ እኛን እየወደደ እስከ መጨረሻው ድረስ እያበረታን እያከበረን እያጸደቀን የምንኖርበት የተባረከ ኑሮ ነው። እንግዲህ ቃና ዘገሊላ ከብዙ በጥቂቱ ይህንን በመሰል ሁኔታ ነው የሚከበረው። ብዙ እንደተማራችሁበት ተስፋ አለኝ። ቤተክርስቲያን አብዛኛው ታቦታት በተለይ ቅዱስ ሚካኤል መታሰቢያ ታቦት የሚያድረው ሁለት ቀን ነው። በማግስቱ ሰዎች ስለሆነ ሚካኤልን አጅበው ሰዎች ታቦቱን አጅበው ወደ ማደሪያው ይሄዳሉ። ሰላም ወጥታችሁ ሰላም ግቡ፣ ክፉ አይንካችሁ። እግዚአብሔር ቸርነት የእናታችን ቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ነኝ። ደህና ቆዩ።